የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ትምህርትና ስልጠና ቢሮ በሚዲያ ስራዎች ዙሪያ ከአዲስ ሚዲያ ኔትወርክ ጋር አብሮ ለመስራት የሚያስችለውን የመግባቢያ ስምምነት በተፈራረመበት ስነ ስርዓት ላይ የቢሮው ኃላፊ ወይዘሮ ሀቢባ ሲራጅ የከተማ አስተዳደሩ ለዘርፉ ልዩ ትኩረት ሰጥቶ እየሰራ መሆኑን ጠቅሰዋል። አምራች የሰው ኃይል እያሰለጠነ የሚያወጣው ተቋሙ በከተማዋ ያሉ ከትናንሽ እስከ ትላልቅ ኢንዱስትሪዎችን በሰለጠኑ ባለሙያዎች እየመገበ ነው ብለዋል። የአዲስ አበባ ከተማ አስተዳደር ከምን ጊዜውም በላይ ለዚህ ዘርፍ በጣም ትልቅ ትኩረት ሰጥቶ እየሰራ ያለበት ዘርፍ ነው። እኛ የምንመራው ዘርፍ ትልቁ የሚመራው አምራች የሆነውን የሰው ኃይል አሰልጥነን ማውጣት ነው። ይሄንን የሰው ኃይል ደግሞ አሰልጥነን ስናወጣ ገበያው የሚፈልገውን የስራ አይነት ላይ ነው የምናሰለጥነው። ኢንዱስትሪውን እንመግባለን ማለት ነው። የግል ኢንዱስትሪውንም እንደዚሁም የመንግስትም ተቋማቶች ከዛም ዘሎ ደግሞ ውጭ ሀገር ስራ ስምሪት ላይ የሚሄዱት ወጣቶችን ከዚህ ተቋም ነው የሚመረቱት። እዚህ ተቋም ትልቅ ኢንቨስትመንት የተደረገበት ከተማ አስተዳደሩ ከየትኛውም ሴክተር በላይ ትኩረት ሰጥቶ የሰራ ባጀት የመደበበት ወርክሾፕን ያስፋፋበት ትልልቅ ማሽነሪዎችን ኢንዱስትሪ መባል በሚችልበት ደረጃ ያስገባበትና እየሰራ ያለው ተቋም ነው። በመሆኑም የወጣቱን ማህበረሰብ አመለካከት ለመገንባት የሚያስችል የሚዲያ ስራ ለመስራት ከአዲስ ሚዲያ ኔትወርክ ጋር አብሮ መስራቱ ቁልፍ ድርሻ እንዳለው ተናግረዋል። ሚዲያ ተቋማችን እንደ ከተማችን በጣም ተደማጭነት ያለው በተመሳሳይ መልኩ ደግሞ ተደራሽነቱም ያለው አዲስ ሚዲያ መሆኑን ነው ያየ ነው። አዲስ ሚዲያን ከመረጥን በኋላ ይሄ አመለካከት ቀረጻ ላይ በስፋት እንዲሰሩ ቴክኒክና ሙያ ወጥቶ ስራ እድል ተፈጥሮላቸው ውጤታማ የሆኑ ወጣቶች ጋር እየደረሱ እንደ ቢሮ ማረም ያለብን ማስተካከል ያለብን ወጣቶቹ የሚሉትን ማህበረሰቡ ለተቋሙ የሚለውን እያመጡ ወደ መድረኩ እያቀረቡ እንደዚሁም ደግሞ ለወጣቶችም ለወጣቶች ቤተሰብም ደግሞ እነዚህን እድሎች ነጻ የትምህርት እድል ከተማ አስተዳደሩ ማመቻቸቱን ይሄ ሁሉ ትኩረት መስጠቱን በዚህ ሚዲያ ማህበረሰቡ ጋር እንደርሳለን ብለን ነው የመረጥነው። የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ በበኩላቸው ሚዲያው በከተማዋ ውስጥ ካሉ ሚዲያዎች በይዘትም በአቀራረብና በመዋቅርም የተሻለ ስራ እየሰራ ነው ብለዋል። ሚዲያው በቴሌቪዥን፣ በሬዲዮ፣ በህትመትና በዲጂታል ሚዲያ በሁሉም ቦታ ተደራሽ መሆኑን ጠቅሰዋል። አዲስ ሚዲያ ኔትወርክ በየጊዜው ራሱን እያሻሻለ በአቀራረቡ፣ በይዘቱ፣ በአደረጃጀቱ አዲስ ሚዲያ ኔትወርክ ትክክለኛ የከተማ ሚዲያ ለመሆን ብዙ ስራዎችን እየሰራ ያለ ተቋም ነው። ዛሬ በዛም ተቀባይነቱ ከጊዜ ወደ ጊዜ እየጨመረ የመጣ እኛም ደግሞ በተለያየ ጥናቶች ይህን እያረጋገጥን ነው ያለ ነው። በሬዲዮ ያው ሬዲዮችን ተደራሽ ነው። አዲስ አበባ ብቻ አይደለም ባይዞ የተደራሽ የምን ነው። ከአዲስ አበባ አልፎ ብዙ ቦታዎች ተደራሽ ሆኖ እየሰራ ያለው ቴሌቪዥን ሁላችሁም ታውቃላችሁ። ከዛ በዘለለ ሁሉም እጅ ላይ ያለው ዲጂታል ሚዲያ ዛሬ እድገቱን በየጊዜው እየጨመረ ያለው ፕላትፎርም ነው። ከዛ ውጪ በህትመት ባይዘይ ብዙ ቦታ ህትመቶች አሉ፣ ተነባቢ አይደሉም። ግን እኛ ወደ ዲጂታል እያመጣ ነው ያንን ህትመት። ስለዚህ በጣም ተጠቃሚ ናችሁ ማለት ነው። ከአዲስ አበባ ከተማ አስተዳደር የተለያዩ ተቋማት ጋርም ለአንድ የከተማዋ እድገትና ብልጽግና የማረጋገጥ የጋራ ዓላማ እንሰራለን ያሉት ዋና ስራ አስፈጻሚው እኛ አንድ ተልእኮ አለን። አዲስ ሚዲያ ኔትወርክም የቴክኒክና ትምህርት ስልጠና ተቋም ቢሮም ዓላማችን የአዲስ አበባ ከተማ እየጀመረች ያለችውን የመልካም አስተዳደር የፕሮጀክቶች አፈጻጸም እንዲሁም ደግሞ ትውልድ ላይ ነው የሚሰራው። በእናንተ ተቋምን ትውልድ ላይ ትሰራላችሁ። እኛም ደግሞ ሞቷችን የትውልድ ድምጽ ነው ባይዘ ብለን እየተንቀሳቀስን ያለ ነው። ስለዚህ በጋራ ሁነን ነው ማለት ነው ግባችን የምንመታው። አዲስ ሚዲያ ኔትወርክ በስድስት ቋንቋዎች ወደ አድማጭ ተመልካቹ ዘንድ እየደረሰ ሲሆን ስርጭቱን ወደ 9 ቋንቋ ለማሳደግ እየሰራ ስለመሆኑ ዋና ስራ አስፈጻሚው ተናግረዋል። በጋራ ለመስራት ስምምነት ላይ መድረሳችን የቴክኒክና ሙያ ትምህርትና ስልጠና ቢሮን በብዙ መልኩ ተጠቃሚ ያደርገዋል ብለዋል። የአዲስ አበባ ቴክኒክና ሙያ ትምህርት ስልጠና ቢሮ ዛሬ ከአዲስ ሚዲያ ኔትወርክ ጋር ስንፈራረም ብዙ ስራዎችን ትሰራላችሁ። እውነት ለመናገር ቴክኖሎጂ ታሸጋግራላችሁ፣ የሰው ኃይልን ታመርታላችሁ፣ ኮምፒታንት የሆኑ ትውልድን እያፈራችሁ ስለሆነ ይሄ ግን ህዝቡ ማወቅ አለበት። ያው አንዳንድ ጊዜ የጋን ውስጥ መብራት የሚባል ነገር አለ። ስራ ይሰራል፣ ካልታየ ትርጉም የለውም። ስለዚህ ከእናንተ ጋር የተለየ ጥቅምን ብቻም ሳይሆን ይገባናል፣ መስራት አለብን፣ አንድ አላማ አለን፣ ለአንድ ከተማ ነው የምንሰራው ብለን ተንቀሳቅሰን ብዙ ነገሮችን ማድረግ ተገቢ ነው ብዬ አስባለሁ። ስለዚህ እንግዲህ ቅድም እንዳልኳችሁ እኛውን በአንድ ቻናል እያስተላለፍን ነው ያለ ነው።
ወደ 6 ቋንቋ ያስተላልፈ ነው ዛሬ አዲስ ሚዲያ ያለው ወደ 9 ቋንቋ ለማሳደግ ብዙ እቅዶችን አቀድን ሁለተኛ ቻናል ደግሞ በቅርብ ጊዜ ውስጥ ወደ አየር ለመውጣት አስበን ነው ያለነው ስለዚህ በጣም ተጠቃሚ ናችሁ ማለት ነው አዲስ ሚዲያ ኔትወርክ ለአዲስ አበባ ከተማ ቴክኒክና ሙያ ትምህርትና ስልጠና ቢሮ ከአብሮ መስራት በዘለለ የሙያ ገዛን እንደሚያደርግለትም አቶ ካሳውን ተናግረዋል